ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ8ኛ ክፍል ባዮሎጂ ዩኒት 2 ሴል ባዮሎጂ የሚለው ቶፒክ ነው። ከዚህ በፊት እንግዲህ በፓርት 1 ስለ ዩኒሴሉላር ኦርጋኒዝም ወይም ሲንግል ሴልድ ኦርጋኒዝም ሞስት ኦፍ ዘ ታይም ስለ አሜባ፣ ባክቴሪያ፣ ኦግሊና፣ ፓራሚሽየም እና ይስት የተለያየ ነገር ስንመማር ነበረ። ስለ ሪፕሮዳክሽን ሲስተማቸው የሚኖርበትን ቦታ ስለ ጠቀሜታቸው እና መሰል ነገሮችን በደንብ ስንወያይ ነበር ማለት ነው። በዚህ ቪዲዮ ደግሞ ይዤላችሁ የመጣሁት ፓርት 2 ሌቭልስ ኦፍ ሴሉላር ኦርጋናይዜሽን ኢን መልቲሴሉላር ኦርጋኒዝም የሚል ይሆናል ማለት ነው። ወደ ቪዲዮ ከመግባቴ በፊት እንግዲህ ለዚህ ቻናል አዲስ ከሆናችሁ ይህን ቪዲዮ ላይክ በማድረግ እንዲሁም ሰብስክራይብ በማድረግ እና በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። ቀጥታ ወደ ዕለቱ ትምህርት አልፋለሁ። ይህንን ትምህርት ከተማርን በኋላ እንግዲህ ምን ማድረግ አለብን? የተለያዩ ሴሎችን ስም መስጠት አለብን። ኦኬ ኔም ዲፈረንት ታይፕስ ኦፍ ሴልስ ይለናል። ዴን ስቴት ዘ ፋንክሽን ኦፍ ዲፈረንት ታይፕስ ኦፍ ሴልስ ፋንክሽናቸውን አሁን ስማቸውን ከሰጠን በኋላ ፋንክሽናቸው ምንድነው የሚለውን ነገር እንዲሁም ኔም ሰም ፕላንትስ ኤንድ አኒማል ቲሹ ኦኬ ከሴል ደግሞ ከፍ ሲል ስለ ቲሹ ማወቅ መቻል አለብን ማለት ነው። ዜን ስቴት ዘ ፋንክሽን ኦፍ ሰም ፕላንትስ ኤንድ አኒማል ቲሹ ኦኬ ስማቸውን እዚህ ላይ ስቴት ካረግን በኋላ ጠቀሜታቸውንም አብረን መዘርዘር መቻል አለብን ማለት ነው። አፍተር ዳት ኔም ሰም ፕላንትስ ኤንድ አኒማል ኦርጋን ኤንድ ፋንክሽንስ ኦፍ ዳት ኦርጋን ኦኬ ዜን ኔም ሰም ፕላንትስ ኤንድ አኒማል ሲስተም then state the functions of some plants and animal system. Finally describe organisms as the highest levels of organization in multicellular organism. ኦኬ አሁን እንግዲህ ይሄ ምንድነው የሚጠቁመው? መጀመሪያ ሴል አለ፣ ከሴል ቲሹ አለ፣ ከቲሹ ኦርጋን አለ። ኦኬ ሴል ቲሹ ኦርጋን፣ ከዛ ኦርጋን ሲስተም አለ፣ ከኦርጋን ሲስተም በኋላ ኦርጋኒዝም አለ ማለት ነው። ስለዚህ ሴሎችን እንጠቅሳለን፣ ከዛ ጠቀሜታቸውን፣ ከዛ ቲሹ፣ ከዛ የቲሹን ጠቀሜታ፣ ዜን ኦርጋን የኦርጋንን ጠቀሜታ፣ ከዛ በኋላ ከኦርጋን በኋላ ኦርጋን ሲስተም አለ፣ ከኦርጋን ሲስተም በኋላ የኦርጋን ሲስተምን ጠቀሜታ፣ ዜን ፋይናሊ ኦርጋኒዝምን ዲስክራይብ ማድረግ እንችላለን ማለት ነው። ይህ አሁን የምላችሁን ነገር በደንብ ከተረዳችሁና መመለስ ከቻላችሁ የቪዲዮ ገብቷችኋል ወይም የክፍል ገብቷችኋል ማለት ነው። በቀላሉ ፈተና መመለስ የምትችሉበት ሁኔታ ይፈጠራል ማለት ነው። ኦኬ የትኛውም ቦታ ስታነቡ መጀመሪያ ከዚህ ዩኒት በኋላ ወይም ይህም ካነበብኩ በኋላ ምን ማወቅ አለብኝ ወይም ምንድነው ላውቅ የምችለው የሚለውን ነገር ቀድማችሁ መተንበይ መቻል አለባችሁ ማለት ነው። ስለዚህ ምን ይለናል እዚህ ላይ what is the different types of cell in multicellular organism? እንግዲህ ከዚህ ቀደም በፓርት 1 ስለ ዩኒሴሉላር ኦርጋኒዝም ነው ስናወራ የነበረ። ያ ማለት ሲንግል ሴልድ ስለሆኑ አንድ ሴል ብቻ ስላላቸው ኦርጋኒዝሞች ለምሳሌ ስለ አሜባ፣ ስለ ፓራሚሽየም፣ ስለ ኦግሊና፣ ስለ ይስት፣ ስለ ባክቴሪያ ነበር ስናወራ የነበረው። አሁን ደግሞ መልቲሴሉላር ስለሆኑ ኦርጋኒዝሞች የምናወራበት ክፍል ነው ማለት ነው። So in the previous section you have learned that all organisms are made up of small structural and functional units known as cell ይለናል። ሴል እንግዲህ the smallest and structural units of living thing ነው ብለን ፓርት 1 ላይ ተወያይተናል ማለት ነው። ልክ ከኬሚስትሪው ካለው ከአተም ጋር አገናኝቼ ስነግራችሁ ነበረ። አተም the smallest part of substance እንደሆነ ሁላ ሴል ደግሞ the smallest and functional unit of life ብለን ዲፋይን አድርገነዋል ማለት ነው። So all cells have a basic similarity. On the basis of a number of cells, they are made from organisms are categorized as unicellular and multicellular organisms. ኦርጋኒዝሞች እንግዲህ መልቲሴሉላር እና ዩኒሴሉላር ብለን እንከፍላቸዋለን። ዩኒሴሉላር እነማን ናቸው? ቀደም ስዘርዝርላችሁ የነበሩት ናቸው። መልቲሴሉላር ደግሞ ወደፊት የምንማራቸው ናቸው ማለት ነው። So organisms that are composed of one cell is known as unicellular organisms or single-celled organisms ይባላሉ። These organisms are usually smaller in size and simple type ናቸው። Multicellular organisms are composed of many cells. Plants, animals and some fungi are multicellular organisms ይላቸዋል። So ከመልቲሴሉላር ኦርጋኒዝም መካከል ፕላንት፣ አኒማልስ እና ፈንጊዎች ይመደባሉ ማለት ነው። ግን ፈንጊ ውስጥ ዩኒሴሉላር አለ። ለምሳሌ ይስትን ከዩኒሴሉላር ውስጥ እንደ ኤግዛምፕል መጥቀስ እንችላለን። So in this organism
there are different types of cells that vary in their shape, size and function ይለናል ማለት ነው። So there is a key terms here. Unicellular organism ምንድነው? Multicellular organism ምንድነው? Unicellular organisms are organisms that are made up of one cells that include organisms like amoeba, paramecium, euglena and others. Whereas multicellular organisms are organisms that are made up of many cells that include organisms like plants and animals and most fungi መጥቀስ እንችላለን ማለት ነው። Okay, so what type of cells are found in plant? Plant ለምን አይነት ሴል ነው የሚገኘው? Plants are multicellular organisms. A plant body is made up of many and different types of cells. For example, types of cells in different parts of a plant body includes leaf epidermal cell, leaf palisade cell, okay? Leaf palisade cell የሚባል አለ and root tip cell የሚባል አለ። አሁን እነዚህ ምንድናቸው? ፕላንት ቦዲ ላይ የሚገኙት ሊፍ ኤፒደርማል ሴል የሚባል አለ፣ ሊፍ ፓላሳድ ሴል የሚባል አለ፣ እንዲሁም ሩት ቲፕ ሴል የሚባሉ እነዚህ ሴሎች ከፕላንት ላይ ከሚገኙ ሴሎች መካከል ናቸው ማለት ነው። Thus different types of cells have different function. Leaf epidermal cell covers the upper and the lower surface of the leaf. አሁን ሊፍን ብንወስድ ወይም ቅጠልን ብንወስድ lower part እና upper part of the leaf is covered by this leaf epidermal cell. Okay? በዚህ የተሸፈነው ማለት ነው። The leaf epidermal protects the internal parts of the leaf from any mechanical damage. አሁን እንግዲህ ሊፍ ኤፒደርማልስ የምንለው ወይም ሊፍ ኤፒደርሚስ የምንለው ምኑን ነው የሚከላከለው? ውስጠኛውን የቅጠል ክፍል ልክ እንደ ከቨር በመሆን ላይክ አሁን እኛ ልብስ እንደምንለብሰው ለምሳሌ እኛ ልብስ ስንለብስ ወይም ቆዳችን ባጭሩ ኢንተርናል ፓርታችንን ፕሮቴክት የሚያደርግልን ነው። ልክ እንደዛ ሁላ ሊፍ ኤፒደርሚስ የሚባለው ደግሞ የቅጠል ክፍል የታችኛውና የላይኛውን የቅጠል ክፍል ከቨር በማድረግ ውስጠኛውን ከዳሜጅ ይከላከላል ማለት ነው። So the leaf palisade cells are found below the upper epidermal layer. Okay? ይሄ ደግሞ ፓላሳድ የሚባለው ደግሞ ከአፐር ኤፒደርማል ላየር ቀጥሎ የሚገኝ ሴል ነው ማለት ነው። As their name indicates, the root tip cells are found at the tip of the plant root. Okay? ቲፕ ሩት ወይም ሩት ቲፕስ የሚባለው ደግሞ ሩት ላይ የሚገኝ ሴል ነው፣ ፕላንት ሩት ላይ ማለት ነው። So ሊፍ ኤፒደርማል ሴል ማለት ምን ማለት ነው? ሊፍ ፓላሳድ ሴልስ ማለት ምን ማለት ነው? ሩት ቲፕ ሴልስ ማለት ነው? Leaf epidermal cells are flat cells that are found on the upper and lower surface of the leaf. Leaf palisade cells types of cells that are located just below the upper epidermis and contain large number of chloroplasts. Okay, large number of chloroplasts. Chloroplasts ደግሞ due to the presence of chloroplasts, they are a site at which photosynthesis is taking place in plant. እንግዲህ ክሎሮፕላስት ያዘ ማለት ፎቶሲንቴሲስ የሚካሄድበት ነው። ፎቶሲንቴሲስ ደግሞ ሰንላይትን በመጠቀም ፕላንቶች ምግባቸውን የሚሰሩበት ሂደት የሚፈጠርበት ሁኔታ ነው ማለት ነው። ስለዚህ ሊፍ ፓላሳድ ሴል ምንድነው አገልግሎቱ? ክሎሮፕላስትን ለመያዝ ነው። ክሎሮፕላስት ደግሞ ለፎቶሲንተሲስ ከፍተኛ አስተዋጽኦ ያለው የሴል ክፍል ነው ማለት ነው። ሌላው ደግሞ ሩት ቲፕ ሴል. These are cells that are found at the tip of the root. እንግዲህ ሩት ቲፕ ላይ የምትገኘው ሴል ደግሞ ምን ትባላለች? ሩት ቲፕ ሴል እንላታለን ማለት ነው። ሶ እዚህ ላይ ተመልከቱት። እንግዲህ ይሄ የምታዩት ሩት ነው። ሩቱ ሩት ሄር ዞን የሚባል አለ። ይሄ ደግሞ ምንድነው? ሩት ካፕ። በአጠቃላይ ምን ይባላል? ሩት ቲፕስ ይባላል። እንግዲህ ሩት በአገልግሎቱ ምንድነው? ዋተርን አብዞርብ ማድረግ እንዲሁም ኢምፖርታንት የተባሉ ሚነራሎችን አብዞርብ በማድረግ ወደ ላይኛው የፕላንቱ ክፍል ማስተላለፍ ነው። ሞስት ኦፍ ዘ ታይም ሚነራሎችን እና ዋተርን ነው አብዞርብ የሚያደርገው። ኦኬ። ሌላው ደግሞ እዚህ ላይ ቢ ላይ ሊፍ ክሮስ ሴክሽን ይለናል። አሁን ይሄን ሊፍ ይዩት። እንግዲህ ይሄን ቅጠል ተመልከቱት። አፐር እና ሎወር ፓርት አለው። አፐሩን ፓርት ይዩት። ይሄ ሲጎላ ማለት ነው ወይም ማግኒፋይ ሲደረግ ነው። አፐር ኢፒደርሚስ ይባላል ይሄ ላይኛው።
ይሄ ግሪን ከለሩ ማለት ነው ግሪን ከለሩ። በስር በኩል ደግሞ ላወር ኢፒደርሚስ ይባላል። እንግዲህ ላወር ኢፒደርሚስ እና አፐር ኢፒደርሚስ ምኑን ነው ፕሮቴክት የሚያደርጉ? ፓላሳር ሴሉን ፕሮቴክት ያደርጋሉ። ፓላሳር ሴሉን ፕሮቴክት የሚያደርጉት ከምንድን ነው? ከሜካኒካል ዳሜጅ ነው። ፓላሳር ሴሉ ደግሞ ምን ይዟል ብለናል? ክሎሮፕላስት ይዟል። ክሎሮፕላስት ይዟል ማለት ደግሞ ፎቶሲንቴሲስ የሚካሄድበት ዞን ነው ማለት ነው። ኦኬ ሶ ዴር ኢዝ አን ኦፕኒንግ ፎር ካርበን ዳይኦክሳይድ ቱ ኢንተር ሊቭ። አሁን አንድ ነገር ማወቅ ያለባችሁ ፕላንቶች ካርበን ዳይኦክሳይድን ወደ ውስጣቸው ያስገባሉ። ከዛስ ኦክሲጅንን ያስወጣሉ። ከአኒማልሶች በተቃራኒ ማለት ነው። ሶ ካርበን ዳይኦክሳይድን የሚጠቀሙበት ለምንድን ነው? ምግባቸውን ለማዘጋጀት ነው ማለት ነው። ስለዚህ ይህም በዚህ እንድትገነዘቡ ትፈልጋለሁ። ሌላው what type of cells are present in the body of animals? እስካሁን ፕላንት ላይ ነው ስናይ ነበር። አሁን ደግሞ አኒማል ላይ እናያለን። animal includes human are made up of many cells and are known as multicellular organisms ይባላሉ። there are different types of cells in human body። ከዚህ ቀደም እንግዲህ ስለ human body ስናወራ ከ75 እስከ 100 ትሪሊየን ሴሎች አሉን በሰውነታችን ውስጥ። ትሪሊየን እንግዲህ imagine it is a very large number. So the cells that form our body including skeletal cell አለ፣ nerve cell አለ፣ muscle cell፣ blood cell፣ sperm cell፣ ova ወይም egg cell and others። እነዚህ ምሳሌዎች ናቸው። nerve፣ muscle፣ blood፣ sperm፣ ova። okay the cells vary in their shapes and size. In addition to variations of the cells in their shape and size, they also differ in their function. አሁን እንግዲህ በሳይዝም በሻፕም እነዚህ ሴሎች ይለያያሉ። በፋንክሽንም ለምሳሌ መስል ሴል ከብለድ ሴል ጋር ይለያያል። በፋንክሽንም በሳይዝም ማለት ነው። So what does it mean muscle cell? Cells that are pointed at both ends and form the muscle of the body. Due to their ability to contract and relax, they play roles in moving body apart or whole body. ኦኬ መስል ሴል እንግዲህ ኮንትራክሽን እና ሪላክሽን የማድረግ ባህሪ ስላለው ለእንቅስቃሴ ከፍተኛ አስተዋጽኦ ያደርጋል። ከቦታ ቦታ የምንንቀሳቀስ መስል ሴል ስላለን። ኦኬ ስለዚህ ለእንቅስቃሴ መስል ሴል እጅግ በጣም አስተዋጽኦ ያደርጋል ማለት ነው። ሌላው ደግሞ ነርቭ ሴል ነው። ሎንግ ኤንድ ብራንችድ ሴል that are involved in the transmitting nerve messages in the body. ነርቭ ሴል ደግሞ መልእክቶችን ከቦታ ቦታ የሚያመላልስ ነው። most of the time ከአእምሯችን ወደ ሌላው ሰውነታችን የሚያስተላልፍ ነው። ወይም ከብሬን ወደ ሌላው ቦዲ የሚያስተላልፍ መልእክት የሚያስተላልፍ ሴል ምን ይባላል? ነርቭ ሴል ይባላል ማለት ነው። ስለ ነርቭ ሴል ምናልባት ወደ ታች ካለ በደንብ የምናይ ይሆናል ማለት ነው። ስለ ብሬን የሚያወራ ክፍል ካለ ማለት ነው። ሶ ሌላው ደግሞ ብለድ ሴል Blood cell is a circular cell that are involved in the transporting oxygen and carbon dioxide and defend the body from disease causing organism. Okay blood cell የሚባለው እንግዲህ ሰርኩላር የሆነ ሼፕ ነው ያለው የሚያገለግለው ኦክሲጅን ትራንስፖርት ለማድረግ እንዲሁም ካርበን ዳይኦክሳይድ ትራንስፖርት ለማድረግ እና ሰውነታችን ከበሽታ ለመከላከል ነው የሚጠቅመን። አሁን ብለድ ሴል ምን ይዟል? ሬድ ብለድ ሴል፣ ዋይት ብለድ ሴል እና ፕላትሌት የሚባሉ ሶስት ክፍሎችን ይዟል። ሬድ ብለድ ሴል እንግዲህ ኦክሲጅን እና ካርበን ዳይኦክሳይድ ትራንስፖርት ለማድረግ ነው የሚጠቀመው። ያ ማለት ኦክሲጅንን ወደ ሰውነታችን ይዞ ይገባል። የተቃጠለውን ኦክሲጅን that means ካርበን ዳይኦክሳይድን ደግሞ ከሰውነታችን እንዲወጣ ያደርጋል ማለት ነው ሬድ ብለድ ሴሉ። ዋይት ብለድ ሴሉ ደግሞ አገልግሎቱ ምንድነው? ሰውነታችንን ከበሽታ ፕሮቴክት ማድረግ መቻል ነው። ሌላው ፕላትሌት ደግሞ ለብለድ ክሎቲንግ ያገለግላል። ብለድ ክሎቲንግ ማለት የሆነ ስለት ነገር እጃችንን ወይም የሆነ ቆዳችንን ቢቆርጠውና ደማችን ቢፈስ ወደሆኑ ደማችን እንዲቆም የሚያደርገው ፕላትሌት የሚባለው የብለድ ሴል ክፍል ነው ማለት ነው። ሌላው ስኪን ሴል አለ። ስኪን ሴል it's a flat and thin cell that cover our body. ኦኬ ሰውነታችንን ወይም ውስጠኛውን የቦዲያችንን ከቨር የሚያደርግልን ሴል which is called skin cell ይባላል። sperm cell is a male reproductive cell that are involved in fertilizing female reproduction cell and initiate the process of reproduction. ኦኬ ስፐርም ሴል ደግሞ ወንዶች ላይ የሚገኝ የመራቢያ ሴል ሲሆን ከሴቷ የመራቢያ አካል ጋር በመገናኘት ሪፕሮዳክሽን እንዲፈጠር የሚያደርግ
የሴል ክፍል ነው ማለት ነው። ኤግ ሴል ወይም ኦቫ የሚባለው ደግሞ ከዚህ በተቃራኒ ሴቷ ላይ የሚገኘው ፊሜል ሪፕሮዳክቲቭ ሴል ነው። that are fertilized by male reproductive cell during the process of reproduction ማለት ነው። ስለዚህ ስኪን ሴል የምንለው እንግዲህ በስዕል ይህን ይመስላል። ወራስ ብለድ ሴል እንግዲህ ሰርኩላር ነው ያለው ደግሞ ይህን ነው የሚመስለው። መስል ሴል ደግሞ ኮንትራክሽን እና ሪላክሽን በማካሄድ ለሞሽን እጅግ በጣም አስተዋጽኦ የሚያደርገው የሴል አይነት ነው። ኤግ ሴል ወይም ኦቫ የሚባለው ደግሞ ይህን ይመስላል። ስፐርም ሴል ደግሞ ይህ አይነት ቅርጽ አለው ማለት ነው። በመጨረሻ ደግሞ ነርቭ ሴል ማለት መልእክትን ከቦታ ቦታ በሰውነታችን ውስጥ የሚያመላልስ የሴል አይነት ነው። ሰው ፓርቶች አሉት። ለምሳሌ ሴል በዲ የሚባል አለ፣ ዲንድራይት የሚባል አለ፣ አክሰን ኢንዲንግ የሚባል አለ፣ አክዞን የሚባል አለ ማለት ነው። ኦኬ ስለዚህ ይህን ይመስላሉ ማለት ነው። ዲፍረንት ታይፕስ ኦፍ ሁማን ቦዲ ሴል የምንላቸው እነዚህ ናቸው የተወሰኑት ማለት ነው። ቀጥሎ ከሴል ቀጥለን ቲሹ ነው የምናየው። what are tissues? Multicellular organisms are made up of many cells and have different types of cells that are specialized to perform various functions. In fact, they are not simple. A collection of many cells, rather cells in the body. Multicellular organisms are organized at different levels of functional groups. ባጭሩ እንግዲህ ቲሹ ማለት is a group of cells የተለያዩ ሴሎች በአንድ ላይ ሆነው የሚፈጥሩት ቲሹ ይባላል። ኦኬ so a group of cells that is similar in shape, size and that carry out the same function is called tissue እንለዋለን። ኦኬ የተለያዩ ሴሎች በአንድ ላይ ሆነው most of the time ተመሳሳይ ሼፕ እና ሳይዝ ያላቸው ተመሳሳይ ስራን የሚሰሩ ከሆነ ቲሹ እንላቸዋለን ማለት ነው በአንድ ላይ ሲሆኑ። so what are the types of plant tissue? Plants are one group of multicellular organisms ናቸው ብለናል። Implant cells with the same structure and performing similar functions are organized as tissue. Tissues implants include epidermal tissue, conducting tissue, photosynthetic tissue, okay, and strengthened tissue ተብሎ ይከፈላል ማለት ነው። ኦኬ ለምሳሌ እዚህ ላይ ኬተርሞች አሉን። ቲሹ ምንድነው? Tissue is a group of cells that have the same shape, size and carry out the same function. But አንዳንዴ ሳይዙም ሼፑም የሚለያይበት አይነት ይፈጠራል ብለን ፓርት 1 ላይ አይተናል። ለምሳሌ ብለድ ሴልን ብንወስድ ብለድ ሴል 3 አይነት ነው። ሬድ ብለድ ሴል፣ ዋይት ብለድ ሴል እና ፕላትሌት ብለን 3 አይነት እንደሆኑ አይተናል። ግን most of the time ቲሹ ምንለው ለምሳሌ መስል ቲሹን ብንወስድ የብዙ መስል ሴሎች ስብስብ ነው። ግን አንዳንዴ የተለያየ ሳይዝ እና ሼፕ እንዲሁም ኔም ያላቸው በአንድ ላይ ሆኖ ቲሹን ሊፈጥሩ ይችላሉ ማለት ነው። ሌላው ደግሞ ኢፒቴሊያል ቲሹ a tissue made up of cells that cover the external surface of the body or skin and lining the surface of the structure like mouth, heart, liver and eye. okay እነዚህ ፓርቶች ላይ ነው ብዙ ጊዜ የሚገኘው ማውዝ፣ ሃርት፣ ሊቨር ኤንድ አይስ ላይ የሚገኝ የቲሹ አይነት which is called ምን ይባላል? epithelial tissue. external surface of the body ነው የሚለው ሲጀመር የላይኛው ክፍል ነው። ሌላኛው muscle tissue a tissue made up of a group of muscle cells and form the muscle that are found in different parts of the body. okay it's a group of muscle cell which is called muscle tissue ይባላል። then there is a blood tissue. Blood tissue is a tissue which is made up of blood cells and fluids that fill the space in a blood vessel tube. so a collection of different blood cells called blood tissue እንለዋለን ማለት ነው። ሌላኛው ደግሞ nervous tissue a tissue which is made up of a group of nerve cells that form a brain, spinal cord and peripheral nervous system ጋር ያለ ነው። ይህ እንግዲህ ከሜሴጅ ጋር የተገናኘ ነው። ከሜሴጅ ጋር ማለት ከቦዲያችን ከየትኛው የቦዲ ክፍል ወደ ሴንትራል ነርቨስ ሲስተም እና
ወደ ሴንትራል ነርቨስ ሲስተም ይዞ የሚሄድ ነው። ሴንትራል ነርቨስ ሲስተም እና ፐሪፈራል ነርቨስ ሲስተም የሚባል አለ። ባይዘው ብሬን እና ስፓይናል ኮርድ የሚባል አለ። ይሄ የራሱን ችሎ የራሱ ቶፒክ ስላለው በዛ የምናወራበት ይሆናል። ኤኒዌይስ ነርቨስ ቲሹ ወይም ነርቭ ሴል ከሚሴጅ ጋር የተገናኘ ነው። ከሌላው የአካላችን ክፍል ወደ ብሬን እና ስፓይናል ኮርድ መልእክት ይዞ የሚሄድ የሴል ወይም የቲሹ አይነት ነው ማለት ነው። እንግዲህ እዚህ ላይ በስዕል እንደምናየው ፎቶሲንቴቲክ ቲሹ የሚባል አለ። ኦኬ አሁን እዚህ ላይ ምን የሚባል አለ? ቫስኩላር ቲሹ ይባላል። ላወር ኤፒደርሚስ እና አፐር ኤፒደርሚስ። አፐር ኤፒደርሚስ እና ላወር ኤፒደርሚስ ከዚህ ቀደም እንደገለጽኩላችሁ ኢነሩን ፓርት ፕሮቴክት ማድረግ ነው። ኦኬ ሶ ፎቶሲንቴቲክ ቲሹ የሚባለው ደግሞ ይህ ክፍል ነው። ከፍተኛ የሆነ የክሎሮፕላስት ስብስብ ያለበት ክፍል ነው ማለት ነው። ይሄ ማለት ቅጠል ነው። ይሄ ኦኬ ይሄ ቅጠል ነው። እዚህ ላይ ቫስኩላር ቲሹ ይባላል። የቫስኩላር ሴሉ ስብስብ ነው ማለት ነው። እንግዲህ ከቅጠል በተጨማሪ ሌላ ደግሞ ፓረንቺማ፣ ኮሎንቺማስ እንዲሁም ኮንዳክቲንግ ቲሹ ዳት ኢዝ ዛይለም እና ፋይለም ወይም ሩቱ አካባቢ የሚገኝ ማለት ነው። እንዲሁም ስከረንቺማ የሚባሉ ሌሎች የቲሹ አይነቶች አሉ ማለት ነው። እነዚህ እንግዲህ የት ነው የሚገኙ? ሞስት ኦፍ ታይም ፕላንት ላይ የሚገኙ ቲሹዎች ናቸው። ፕላንት ቲሹ ዲፍረንት ታይፕስ ኦፍ ፕላንት ቲሹ የምንላቸው ናቸው ማለት ነው። እነ ፓረንቺማ፣ ኮሎንቺማስ፣ ስከለረንቺማ እንዲሁም ኮንዳክቲንግ ቲሹ የምንላቸው those tissues are found in plant ቲሹ ላይ የሚገኙ ናቸው ማለት ነው። what are the types of animal tissues? አሁን እንግዲህ ፕላንትን በዚህ ሁኔታ ካየን አሁን ደግሞ አኒማልስ ላይ እንገባለን። similar to plants in animal including human, a group of similar cells that perform the same function is organized as a tissue. ተመሳሳይ ስራ የሚሰሩ ሴሎች ስብስብ ቲሹን ይፈጥርልናል። Generally, there are 4 basic types of tissue in a body of human. The 4 basic tissue types of human body are epithelial tissue, muscle tissue, connective tissue, and nerve tissue. እነዚህ ምን እንደሆኑ ላይ በኬተር ማይተናቸዋል። አራቱ ሰዎች ላይ የሚገኙ ቲሹዎች ምን ናቸው? epithelial tissue. epithelial tissue እንግዲህ ስኪናችን ላይ የሚገኘው ኤክስተርናል ፓርቱ ነው። መስል ቲሹ ደግሞ የመስል ሴል ስብስብ ነው። እንዲሁም ኮኔክቲቭ ቲሹ እና ነርቭ ቲሹ ብለን አይተናል ላይ ማለት ነው። so blood is an example of connective tissue. Connective tissue is a type of tissue characterized by few cells separated by space and large amount of extracellular material. so እነዚህን ነገር ከያዘ ምን ይባላል? ኮኔክቲቭ ቲሹ እንለዋለን ማለት ነው። few cells separated by space and large amount of extracellular material. እንግዲህ ስፔስ አለው በብለድ ሴል ላይ ስናይ በጣም ብዙ ስፔስ አለው። በሴሎች መካከል ስፔስ አለው፣ ውስጡ በፍሉድ የተሞላ ነው። ብለድ ነው በማይክሮስኮፕ ፓወርፉል በሆነ ማይክሮስኮፕ ብናየው ሰርኩላር የሆነ ሼፕ ነው ያላቸው እና አብዛኛው ክፍል አሁን ስናየው ፍሉድ ነው የሚሞላው ማለት ነው፣ ሌላ ፍሉዶች ማለት ነው። so እዚህ ጋር ምን ይለናል? ኤፒደርማል ቲሹ ማለት ምን ማለት ነው? ኮንዳክቲንግ ቲሹስ፣ ፎቶሲንቴቲክ ቲሹ ኦኬ and strengthened tissue. Epidermal tissue a tissue found on the external surface of the plant. አሁን ለእንስሳቶች ምንድን ነበር ያልነው ወይም ለአኒማልስ ያልነው epithelial tissue ነበር ያልነው። ኤፒደርማል ቲሹ ደግሞ ኤክስተርናል ፓርት ኦር ሰርፌስ ኦፍ ፕላንት በዲ ላይ የሚገኝ ነው። ከዚህ ቀደም ለምሳሌ ቅጠል ላይ የሚገኘው አፐር ኤፒደርማል እና ሎወር ኤፒደርማል ብለን ስናይ ነበረ። ፕሮቴክሽን ነው አገልግሎቱ። ሌላው ደግሞ ኮንዳክቲንግ ቲሹ tissues made up of cells that transport water, photosynthetic products and minerals in plant body. okay so ምን ይባላል? ይሄ ኮንዳክቲንግ ቲሹ ስፔሻሊ ምንና ምን ይዟል? ዛይለም እና ፋይለም የሚባል ክፍል አለው። ዛይለሙ ምንድነው የሚያደርገው? ዋተር እና ሚነራልን ትራንስፖርት ያደርጋል። ዛይለም የሚባለው የኮንዳክቲንግ ቲሹ አይነት፣ whereas ፋይለም የሚባለው ደግሞ ፉድ ነው ትራንስፖርት የሚያደርገው ማለት ነው። ሌላው ፎቶሲንቴቲክ ቲሹ
Okay, ወይም mesophil የሚባል አለ mesophil tissue is a tissue found in plant leaves that contain chloroplast and it involves the process of photosynthesis. Okay, mesophil የሚባለው እንግዲህ ምንድነው የያዘው? chloroplast ነው የያዘው። chloroplast ደግሞ ምንድነው responsibility? photosynthesis ማካሄድ ማለት ነው። Finally, strengthened tissue የሚባል አለ a tissue which is made up of a cell with a thick cell wall, a thick wall and is involved in providing mechanical strength to the body of the plant. አሁን ፕላንቶች አይታችኋቸው ከሆነ በጣም ስትሮንግ ናቸው። ይህን ስትሬንግዝ የሚያገኙት ከየት ነው? ከስትሬንግዝን ቲሹ ነው። ኦኬ፣ ስለዚህ በዚህ ሁኔታ እንድትረዱ ትፈልጋለሁ ማለት ነው። ሶ እዚህ ላይ ኮኔክቲቭ ቲሹ አለ፣ ይህን ነው የሚመስለው። ኤፒቴሊያል ቲሹ፣ ነርቭ ቲሹ፣ መስል ቲሹ አለ። ይህ ደግሞ ምንድነው? different types of tissue found in the body of animals including human ማለት ነው። the other is organ። አሁን ቲሹን አየን፣ መጀመሪያ ሴልን ነበር ያየን፣ ከዛ ኦርጋንን ቲሹን፣ ከዛ ኦርጋን፣ ከሴል ቲሹ፣ ከዛ ኦርጋን። in a body of multicellular organism different tissues are grouped together to form a structural and functional units known as organ. An organ is made up of different types of tissue that work together to achieve one or more function within the organism. Okay? ስለዚህ የሆነ ስራ ለመስራት የሚያገለግል የቲሹዎች ስብስብ which is called organ ይባላል ማለት ነው። What organs are there in plant? A plant body is made up of different tissue that are organized into a functional unit is known as organ ይባላል። የፕላንት ቲሹዎች በአንድ ላይ ተሰባስበው የሚፈጥሩት which is called plant organ እንለዋለን። Implant system, implant, stems, leaves, flowers and roots are all organs. Okay, ቅጠል ራሱን የቻለ ኦርጋን ነው። ፍላወር ራሱን የቻለ ኦርጋን ነው። ስቲም ራሱን የቻለ ወይም ግንዱ ማለት ነው ራሱን የቻለ ምንድነው? ኦርጋን ነው ማለት ነው። These organs are made up of different types of tissue and perform a specific function or functions. For instance, leaf is an organ which is made of tissue like epidermal, photosynthetic and conducting tissue. ከነዚህ ሁላ ቲሹዎች ነው አንድ ላይ ሆነው ሊፍ የሚባለውን ኦርጋን ሊሰሩት የቻሉ። ኦኬ፣ ሶ እዚህ ጋር ኬተርሞች አሉን። ኦርጋን ማለት ነው it's a functional unit which is made up of different types of tissue that work together. so የተለያዩ ቲሹዎች በአንድ ላይ ሆነው ኦርጋንን ይፈጥራሉ ማለት ነው። ሊፍ ወይም ቅጠል የምንለው ደግሞ an organ found on the body of plants. It is made up of different tissue and mainly carry out photosynthesis, transpiration and gaseous exchange. ኦኬ፣ አሁን በሊፍ ስንወስድ ስለ ፎቶሲንቴሲስ ወይም ምግብ ከማዘጋጀት ጋር እንዲሁም ጋዝ ኤክስቼንጅ ማድረግ የሚቻለው በሊፍ ነው ማለት ነው። ስቲም ወይም ግንድ ደግሞ ማለት an organ found in the body of the plant. It consists of different tissue and mainly involved in supporting the above ground part of the plant. It is also involved in the transporting photosynthetic products, water and mineral in the plant body. Okay? ግንዱ የሚያገለግለው ምንድነው? ከመሬት በላይ ያለውን ክፍል አጠቃላይ መሸከም ነው። ከዛ በተጨማሪ ደግሞ ፎቶሲንቴቲክ የተደረጉ ፕሮዳክቶችን ፉድን ሊሆን ይችላል፣ ሚነራልን ዋተርን ሊሆን ይችላል፣ ትራንስፖርት ማድረግን ይጨምራል ማለት ነው። ሌላኛው ሩት ወይም ስር የምንለው ደግሞ an organ found in the body of plants. It contains different tissue and mainly anchors the plant into the soil. It absorbs water and mineral from the soil and transports them up to the above ground part of the plant. ኦኬ፣ ስር የሚያገለግለው እንግዲህ ከመሬት ከሶይል ወይም ከአፈሩ ኢምፖርታንት የሚባሉ ፓርቶችን ላይክ ዋተር ሊሆን ይችላል ኦር ሚነራል ሊሆን ይችላል አብዞርብ በማድረግ ወደ አፐር ፓርት ኦፍ ዘ ፕላንት ትራንስፖርት እንዲሆን ማድረግ ነው። Flower is an organ found in the body of the flowering plant. It is made up of different tissue and is involved in sexual reproduction of flowering plant. ፍላወር ደግሞ ከሪፕሮዳክሽን ጋር የተገናኘ
ክፍል ነው፣ የፕላንት ክፍል ነው ማለት ነው። ኦኬ ስለዚህ በዚህ መልኩ መረዳት ያስፈልጋል ማለት ነው። ሶ እንግዲህ ፕላንትን እንደምትመለከቱት የፕላንት ፓርቶች እነዚህ ይመስላሉ ወይም ኦርጋኖች። ፍላወር ማለት ይሄ ክፍል ነው። እዚህ ጋር ስቲም አለን ግንዱ ማለት ነው። እዚህ ደግሞ ቅጠል አለ፣ ሊፍ አለ። እዚህ ጋር ሩት አለ። ኦኬ ሩት ይህ አካባቢ ምን ይባላል? በአጠቃላይ ሩት ሲስተም ስንለው ከግራውንድ በላይ ያለው ደግሞ ሹት ሲስተም ይባላል። ስለዚህ ፕላንት በስንት ይከፈላል? ፓርቶች በሁለት ሜይንሊ በሁለት ነው የሚከፈለው፣ ሹት ሲስተም ኤንድ ሩት ሲስተም። ሩት ሲስተም ሩትን ይይዛል፣ ሹት ሲስተም ደግሞ ሶስቱ ፍላወር፣ ስቲም ኤንድ ሊፍን ይይዛል ማለት ነው። ዋት ኦርጋንስ አር ዴር ኢን አኒማልስ? አሁን ፕላንቶችን የፕላንት ኦርጋኖችን አየን። አሁን ደግሞ የአኒማል ኦርጋኖችን እናያለን። Different tissue are organized to form large structure such as skin, stomach, eyes, lung, ear, and heart in the body of animal including human. እኛ ሰዎችን ጨምሮ እንግዲህ የተለያዩ ቲሹዎች በአንድ ላይ ኦርጋናይዝድ አድርገው አንድ ኦርጋን ወይም የአካል ክፍል ይሰሩልናል ማለት ነው። ለምሳሌ ቆዳችን አንድ የአካል ክፍል ነው። ስቶማክ አንድ የአካል ክፍል ነው። አይ አንድ የአካል ክፍል ነው። ላንግ፣ ኢር፣ ሃርት እነዚህ የመሳሰሉ ነገሮች ኦርጋን ይባላሉ ማለት ነው። ኦኬ ስኪን ለምሳሌ ዘ ላርጀስት ኦርጋን የሚባለው ነው እንግዲህ ስኪን፣ ትልቁ የአካል ክፍላችን ቆዳችን። ኦኬ ሰው ዘ ስትራክቸርስ አር ኮልድ ኦርጋን ይባላል። ፎር ኤግዛምፕል ዘ እርስ ዘ ሃርት ኢዝ አን ኦርጋን ዊች ካንቴን ካርዲክ መስል፣ ኮኔክቲቭ ቲሹ፣ ኤፒቴሊያል ቲሹ ኤንድ ነርቭ ቲሹን ይዞ በአንድ ላይ ሃርት የሚባለውን ኦርጋን መስራት ችለዋል። ስለዚህ ሃርትን የሰሩት ቲሹዎች እነማን ናቸው ከተባለ ካርዲክ፣ ኦኬ ካርዲክ መስል ቲሹ፣ ኮኔክቲቭ ቲሹ፣ ኤፒቴሊያል ቲሹ ኤንድ ነርቭ ቲሹ ኮኔክትድ ቱጌዘር ኤንድ ፎርም ዲ ኦርጋን ኢዝ ኮልድ ሃርት ወይም ልብ የሚለውን ይሰሩልናል ማለት ነው። Other organs found in human body include the skin, stomach, brain, lung, intestine, eye, liver and others. ተዘርዝረው ያልቁም በጣም ብዙ ናቸው። ለምሳሌ ይሁት ብሬን ይሄን ይመስላል፣ ሃርት ይሄ ነው፣ ስቶማክ ይሄ ነው፣ ላንግ ይሄ ነው፣ አይ ደግሞ ይሄ ነው፣ ኢር ይሄ ነው። እንግዲህ እነዚህ ምን ይባላሉ? ኦርጋን ይባላሉ ወይም የአካል ክፍል የምንላቸው ማለት ነው። So here brain ማለት an organ found in the body of animals. It is made up of different types of tissue. It coordinates and control overall activity of the animal body. Okay? Controller ነው የሁሉም የአካላችን ተቆጣጣሪ which is called the brain ወይም አእምሮ የምንለው overall ያለውን body control የሚያደርግ ነው። Heart ደግሞ an organ found in the body of animals. It contains different types of tissue and pump blood to different part of the body. ደምን ፓምፕ ለማድረግ ወይም ለመግፋት የሚጠቅም የኦርጋን ክፍል which is called heart. Stomach is an organ found in the body of animals. It consists of different types of tissue and it involves in the digestion of food substances ingested by the animals. Okay? ከምግብ ድቀት ጋር ወይም ከምግብ ፍጭት ጋር የተገናኘ ማለት ነው ስቶማክ ወይም ሆዳችን የምንለው sometimes ከርስም ይባላል። ላንግ ደግሞ የምንለው ወይም ሳምባችን ደግሞ an organ found in commonly in animals. It is made up of different types of tissue and mainly involved in breathing process. Okay? ከስርዓተ ትንፈሳችን ጋር የተገናኘ ነው ደግሞ ላንግ ወይም ሳምባ የምንለው ማለት ነው። አይናችን ላይ ስንመጣ ደግሞ an organ found in the body of animals. It is made up of different types of tissue and involved in visual process ወይም ከእይታ ጋር የተገናኘ። መጨረሻም ear is an organ found in commonly in animals. It contains different types of tissue and mainly involved in hearing process ከመስማት ጋር የተገናኘ ማለት ነው። ሶ እነዚህ different types of animal organ የምንላቸው ናቸው ማለት ነው። ሌላው ደግሞ ከኦርጋን በኋላ ኦርጋን ሲስተም አለ። የተለያዩ ኦርጋኖች በአንድ ላይ ሆነው የሚፈጥሩት። ሶ what are systems? Organs never work alone. አሁን ኦርጋን ስንል ብቻውን አይሰራም። ጆሮ ለምሳሌ ብቻውን ሊሰራ አይችልም። አይን ብቻውን ሊሰራ አይችልም። ኦኬ ስቶማክ
ላንግ ብቻውን ሊሰራ ይችላል። ለምሳሌ ላንግ እና ሀርት አንድ ላይ ሳይሆኑ ስራ ሊሰራ ይችላል። ለምሳሌ ሀርት ደምን ፓምፕ ማድረግ ነው ከተባለ ደም ምንድነው ይዞ የሚሄደው? ኦክሲጅኔትድ እና ዲኦክሲጅኔትድን የተደረገ ብለድ ነው የሚያመላልስ። ያ ማለት ኦክሲጅን የያዘና ካርቦን ዳይኦክሳይድ የያዘን ብለድ ነው የሚያመላልስ። ስለዚህ ኦክሲጅን አለ ማለት ከሳምባ ጋር ነው። ኦክሲጅን የሚመጣው ከሳምባ ነው። ሶ ልብና ሳምባ አንድ ላይ ሊሰሩ ግድ ነው። ያ ማለት ነው ኦርጋን ብቻውን ስራውን ሊሰራ አይችልም። two or more organs work together to perform a certain tasks and perform an organ system or biological system. An organ system is a biological system in which different organs are coordinated to perform major activity of the body. So, organ system is a collection or a group of organs ማለት ነው። ስለዚህ biological system ነው የተለያዩ ስራዎችን ለመስራት የሚጠቅም which is called organ system እንለዋለን ማለት ነው። So, what are the different types of organ systems in plant? የመጀመሪያ እንግዲህ ኦርጋን ሲስተም የፕላንትን እናያለን። In plants, the function of different organs are coordinated in the form of organ system. Generally, plants have two major organ systems, the root system and the shoot system. ቅድም ላይ ስዕሉ ላይ እንዳየነው አፐር ግራውንድ ላይ ማለት ከግራውንዱ በላይ ከሆነ ሹት ሲስተም ሲባል ከግራውንዱ ስር ያለው ደግሞ ምን ይባላል? ሩት ሲስተም ይባላል። ኦኬ So, the root system includes the underground body part of the plant, namely the main root, lateral roots, and root tips የሚባሉ ነገሮችን ይዟል። እነዚህ እንግዲህ በአንድ ላይ ሆነው ግሩፕድ ሆነው ከመሬት ውስጥ ያለውን ወይም below the ground ማለት ነው ስራቸውን ይሰራሉ ማለት ነው። Above the ground part of the plant forms the shoot system. ሹት ሲስተም የሚይዘው ደግሞ ማን ይዟል? ስቴምን ይዟል፣ branches, leaves, and flowers in flowering plant. ኦኬ አሁን ብራንች የሚባለው የቅርንጫፉ ክፍል አካባቢ አለ፣ ስቲሙ ግንዱ አለ፣ ቅጠሉ እና አበባው አባቢ እጽዋቶች ከሆኑ አበባው እሱ ባንድ ላይ ሆነው ሹት ሲስተምን ይፈጥሩናል። ስለዚህ ሹት ሲስተም እና ሩት ሲስተም ሁለቱ የፕላንት ሲስተሞች ናቸው ማለት ነው፣ ወይም ኦርጋን ሲስተሞች ናቸው ማለት ነው። ወደ አኒማል ስንመጣ ደግሞ what are the different types of animal systems or systems in animals? In the body of animals, including human, different organs are organized, coordinate, and function as organ system. For instance, the digestive system in an organ system, which is made up of several organs including the mouth, esophagus, stomach, liver, pancreas, small and large intestine, and anus. Okay? እነዚህ በአንድ ላይ ሆነው የሆነ ሲስተም ይፈጥራሉ ማለት ነው። Other organ systems are found in the body of animals, includes circulatory system, respiratory system, digestive system, okay, and musculoskeletal system and nervous system. አሁን ነርቨስ ሲስተም ውስጥ የተለያዩ ኦርጋኖች በአንድ ላይ ሆነው ነው የሚሰሩት። ሬስፓራቶሪ ሲስተም ብዙ ኦርጋኖች በአንድ ላይ ሆነው ይሰራሉ። ሰርኩላቶሪ ሲስተም እንደዛው፣ ዳይጀስቲቭ ሲስተም እንደዛው ማለት ነው። አንድ ኦርጋን ብቻውን ስራ ሊሰራ አይችልም። ለምሳሌ ሰርኩላቶሪ ሲስተም ማለት ከደም ጋር የተገናኘ ወይም የደም ዝውውር ጋር የተገናኘ ስራ ነው። ሬስፓራቶሪ ሲስተም እንለው ደግሞ ከስርዓተ ትንፈሳ ጋር የተገናኘ እንግዲህ ከአፍንጫ ጀምሮ እስከ ታች እስከ ሳምባ ድረስ ያለውን እዚህ ጉሮሮን ሁላ ሳይቀር ይይዛል። ዳይጀስቲቭ ሲስተም እንለው ደግሞ እዚህ ከማውዝ ከጥርስ ጀምሮ ይዞ እስከ ታች እስከ ስቶማክ አለ፣ ስሞል እና ላርጅ ኢንተስታይል አነስን ይጨምራል። ኦኬ መስኩሎስኬለታል ሲስተም የሚባለው ደግሞ መስልና አጥንትን በአንድ ላይ የያዘ ነው። አጥንት ብቻውን ሊያገለግል አይችልም። ኦኬ አጥንት እንደ ሳፖርት ነው የሚያገለግል። መስል እንቅስቃሴ ሲያደርግ አጥንት ደግሞ ሳፖርት ያደርጋል። ስለዚህ በአንድ ላይ ሆነው ስራቸውን ይሰራሉ። ነርቭ ሲስተም ደግሞ ከሜሴጅ ጋር የተገናኘ ነው። ከተለያዩ የአካላችን ክፍል ወደ ሴንትራል ነርቭ ሲስተም አይዘር ወደ ብሬናችን ወይም ወደ ስፓይናል ኮርዳችን መልእክት ይዞልን የሚሄድ ነው። ስለዚህ በጣም ብዙ ነርቮች አሉ። እነሱ ነርቮች ቱጌዘር ነርቭ ሲስተምን ይፈጥሩልናል ማለት ነው።
So major organ systems of the human body የሚባሉት እነዚህ ናቸው ማለት ነው። So እዚህ ላይ እንግዲህ ኦርጋን ሲስተም ማለት ምን ማለት ነው? ዳይጀስቲቭ ሲስተም፣ ሰርኩላቶሪ ሲስተም፣ ነርቨስ ሲስተም፣ ሬስፓራቶሪ ሲስተም፣ መስኩሎስካላተን ሲስተም ምን ማለት ነው? Organ system is a biological system in which two or more organs are coordinated together to perform a certain major activity in the body of the organism. Digestive system is a system made up of mouth, esophagus, stomach, intestine, liver, pancreas. It digests ingested food and absorbs digested nutrients. Okay? አሁን በዳይጀስቲቭ ሲስተም እንግዲህ ካፍ ጀምሮ ይሄ ጉሮሮ፣ ሆድን፣ አንጀት፣ ቀጭን አንጀት ምናምን የሚባለው ጉበትን፣ ፓንክሪያስ፣ ጣፊያም እሱን ሁላ ሳይቀር በአንድ ላይ ያካትትና ሲስተሙን ይፈጥራል። ከዛ በኋላ ወደ ውስጥ የገባውን ምግብ ዳይጀስት በማድረግ አብዞርብ የሚደረገው አብዞርብ ይደረጋል፣ መውጣት ያለበት ፓርት ይወጣል ማለት ነው። ስለዚህ የሲስተም ስራውን በዚህ መልኩ ይሰራል። Circulatory system is a system which contains the heart, the blood vessel, blood ራሱ lymph and lymph structure. Okay? እነዚህን በአንድ ላይ አድርጎ circulatory system ይፈጥራል። It transports useful and waste material throughout the body ማለት ነው። Okay? And next, nervous system. A system which is composed of nerves, sense organ, brain, spinal cord. እነዚህ በአንድ ላይ ሆነው ነርቨስ ሲስተምን ይፈጥራሉ። It receives stimuli, integrates information and directs the body. መልእክትን ከመልእክት ጋር ከሚሴጅ ጋር የተገናኘ ነው ደግሞ ይሄ። ሌላኛው ደግሞ respiratory system. A system which consists of lung, trachea, pharynx, and other air passages. It carries out gas exchange between the organism and the environment. ይህ ደግሞ ከስርዓተ ትንፈሳ ጋር የተገናኘ ነው። Musculoskeletal system ደግሞ a biological system that contains muscles, bones, cartilage, and ligaments. Okay? ምን ይዟል? መስል ጡንቻዎችን ይዟል፣ አጥንት ይዟል፣ ካርትሌጅ የሚባል ደግሞ አለ በአጥንትና በመስል መካከል ያለ ማለት ነው። ሊጋመንት አለ ደግሞ ጅማት የምንለው ክፍል ማለት ነው። እሱ በአንድ ላይ ሆኖ መስኩሎስካላተል ሲስተምን ይፈጥራል። It protects the internal body part, move parts or the whole body and provides support for the organ. አሁን ለሞሽን እና ለሳፖርት ነው የሚያገለግለው ማለት ነው ይሄ ሲስተም። ስለዚህ እነዚህ ሲስተሞችን በዚህ መልኩ መረዳት ያስፈልጋል ማለት ነው። ሌላኛው ደግሞ ኦርጋኒዝም ነው። አሁን ኦርጋን ሲስተም ስናወራ ቆየን። ኦርጋን ሲስተም ደግሞ በአንድ ላይ ሆነው ኦርጋኒዝምን ይፈጥራሉ ማለት ነው። So the body of multicellular organisms like yourself is the result of the coordinate hierarchical organization of all 5 levels of organization. The 5 levels of organization includes cell, tissue, organ system, organism. Okay? ሴል ግሩፕ ሲሆን ቲሹ ግሩፕ ሲሆን ኦርጋን ግሩፕ ሲሆን ኦርጋን ሲስተም ደግሞ በአንድ ላይ ሲሆን ምን ይሰጣል? ኦርጋኒዝምን ይሰጠናል። ስለዚህ 5 ሌቭልስ ምንላቸው እነዚህን ነው ማለት ነው። the higher level ቶፒኩ ራሱ እሱን ነው የሚለን። So an organism is the outcome of coordinate function of different organ system which includes all the lower levels of the organization. For instance, the human body is made up of different organ systems. ለምሳሌ digestive system, circulatory system, nervous system, and other systems together form the organism. In turn, each organ system is composed of different organs. Each organ that forms an organ system, in turn, it is made up of different tissue. That means epithelial, muscle, connective, or nerve. That means ምንድን ነው እያለን ያለ ሴሎች ባንድ ላይ ሆነው ቲሹ ባንድ ላይ ሆነው ኦርጋን ባንድ ላይ ኦርጋን ሲስተም ባንድ ላይ ደግሞ ኦርጋኒዝምን ይፈጥራል ነው በቃ። ይህ ሲኩዌንስ ነው ማለት ነው ኦርጋኒዝምን ሊፈጥር የሚችለው። Similarly, a plant as an organism is a result of the hierarchical organization of all levels of the organization. Plant is an organism which is
organized from the cell, tissue, organ and organ system. For instance, ሮዝ ፕላንትን ውሰዱ ወይም የሩዝ አበባን ወይም የሩዝ እጽዋትን ብንወስድ ከተለያዩ ኦርጋን ሲስተሞች ነው የተፈጠረው። It is composed of the shoot and root systems. Okay, the shoot system in turn is made up of organs of like the root, stem, leaves and flowers. Okay, each organ of the plant body, like the leaf, consists of different tissue like epidermal, mesophyll and conducting tissue. Each tissue that makes the leaf in turn contains many similar cells ይለናል ማለት ነው። ሰው እንግዲህ እንደምታዩት ሴል አለን፣ ቲሹ አለን፣ ኦርጋን አለን፣ ሲስተም አለን፣ ኦርጋኒዝም ይሰጠናል። ያ ማለት ሴልስ ግሩፕ ኦፍ ሴልስ ወርክ ቱጌዘር፣ ግሩፕ ኦፍ ቲሹ ወርኪንግ ቱጌዘር። አሁን ቲሹዎች ግሩፕ ኦፍ ቲሹ ወርኪንግ ቱጌዘር ሪዛልትስ ኦርጋኒዝም ኦርጋን። ግሩፕ ኦፍ ኦርጋንስ ወርኪንግ ቱጌዘር ፎርምስ ሲስተም። ዲፍረንት ሲስተምስ ወርኪንግ ቱጌዘር ኢት ፎርምስ ኦርጋኒዝም ማለት ነው። እንደምታዩት እዚህ ላይ ሃርት ሴል አለ ለምሳሌ፣ ከዛ ሃርትን ፈጠረ። ኦኬ እዚህ ጋር ሃርት ሴል አለ። ከሃርት ሴል ሃርት መስል ቲሹ አለ ባንድ ላይ ሲሆን፣ እነዚህ ባንድ ላይ ሲሆኑ ከዛ በኋላ ሃርት አለ። ሃርት ደግሞ እዚህ ላይ ሰርኩላቶሪ ሲስተምን ይፈጥራል። ከዛ መጨረሻ ላይ ምን ፈጠረ? ሂዩማን አን ኦርጋኒዝም ተፈጠረ ማለት ነው። ስለዚህ እንግዲህ የዛሬው ክላስ ይህን ይመስላል። ሰመራይዝ ስናደርገው አጠቃላይ ቶፒኩን ወይም ዩኒቱን መኒ ዩኒሴሉላር ኦርጋኒዝምስ አር ሲን ዩዚንግ ሃንድ ሌንስ ኦር ማይክሮስኮፕስ። ኦኬ ዩኒሴሉላር ኦርጋኒዝሞች እንግዲህ የሚታዩት በምንድን ነው? በሃንድ ሌንስ ወይም በማይክሮስኮፕ ነው። ይሄ ፓርት 1 ላይ ያለ ሪቪዥን ነው። አሜባ፣ ፓራሚሺየም፣ ኦግሊና፣ yeast and bacteria are common unicellular organisms. Amoeba is a single-celled organism found in mud at the bottom of the ditch or pond. Most of the time unicellular organisms የሚገኙ ዋተር ፓርት ላይ ነው። አሜባ እንግዲህ ፍሪ ሊቪንግ ሊሆን ይችላል ብለናል ከዚህ ቀደም፣ ኦር ምን ሊሆን ይችላል? ፓራሳይቲክ ሆኖም ሊኖር ይችላል። The cell of amoeba consists of nucleus አለው፣ chloroplast አለው፣ contractile vacuoles አለ and food granules የሚባል ፓርቶች አሉት። Amoeba is able to move by forming pseudopodia because of the flow of the cytoplasm. So በእንደዚህ አይነት ፎርም ሎኮሞሽኑን ዲስክራይብ ማድረግ እንችላለን ማለት ነው። Amoeba feeds on bacteria, microscopic algae, which are engulfed by pseudopodia and digested in a food vacuole ይለናል። አሜባ ሪፕሮዲዩስ የሚደረገው ቦስ ሴክሹዋል እና በአሴክሹዋል ባይ ባይናሪ ፊውዥን ነው። and ስፖሩሌሽን የሚባል ፕሮሰስ አለ። the mechanism of binary fusion ማለት ነው ባጭሩ። አሜባ እንግዲህ የሚራባው ባይናሪ ፊውዥን ወይም አሴክሹዋል ነው ብለን መያዝ እንችላለን፣ ሌላውን ትተን ማለት ነው። ግን እዚህ ላይ አዲሽናል አሁን ተስቀደም ስንወያይ ይሄ ቃል አልነበረም፣ ግን ስፖሩሌሽን ማለት ሪፕሮዳክሽን ባይ ፕሮዲዩሲንግ ስፖር ማለት ነው። ስፖርን ፕሮዲዩስ በማድረግ ሪፕሮዳክሽን የማካሄድ ዘዴ which is called sporulation እንለዋለን። occurs when conditions are unfavorable by which the amoeba form sized and divided many times within ምናምን ይለናል። ያ ማለት ባጭሩ ሁለት አይነት ስቴጆች ወይም ፌዞች አሉን። አክቲቭ ስቴጅ እና ወይም ፌዝ እና ኢንአክቲቭ ፌዝ ወይም ሳይስት ፌዝ የሚባል አለ። በሳይስት ፌዝ ጊዜ ነው እንግዲህ ባይናሪ ፊውዥን የሚካሄደው ማለት ነው። ሌላኛው ደግሞ ፓራሚሺየም ነው። ፓራሚሺየም ልክ እንደ አሜባ ሲንግል ሴልድ ኦርጋኒዝም ነው። ሼፕ ምንድን ነው የምትመስለው? ሺው ፕሪንት ነው የምትመስለው ማለት ነው። ብዙ ጊዜ ፍሬሽ ዋተር ላይ ነው የምትገኘው ማለት ነው ፓራሚሺየም። ሌላው ደግሞ ፓራሚሺየም ሴል ኒኩለስን፣ ሳይቶፕላዝምን እና የመሳሰሉ ፓርቶችን ይዟል። ፓራሚሺየም የሚመገበው ባክቴሪያ ነው።
በሌላ በኩል ደግሞ ፓራሚሽን በሁለት አይነት ፎርም ሪፕሮዲዩስ ሊደረግ ይችላል። አሴክሹዋል እና ሴክሹዋል በሆነ ወይ ሪፕሮዲዩስ ሊደረግ ይችላል ብለናል። ሌላው ደግሞ ኦግሊናም እንደ ሌሎች ላይ እንደጠቀስናቸው ሲንግል ሴል ኦርጋኒዝም ነው። ኦቫል ሻፕ ያለው ሲሆን ለእንቅስቃሴው ደግሞ ፍላጀለም የሚባል ፓርት አለው። ብዙ ጊዜ ዋተር በዲዎች ወይም ፍሬሽ ዋተር ላይ ነው የሚገኘው ማለት ነው። ሰው ምን ፓርቶች አሉት ደግሞ በሴሎቹ ላይ ኒኩለስ አለው፣ ክሎሮፕላስት እንዲሁም ምን አለው ፍላጀለም የሚባሉ ፓርቶች እንዳሉት አይተናል ማለት ነው። ኦኬ ሶ በሌላ በኩል ደግሞ ባክቴሪያን ስናይ ባክቴሪያ ደግሞ ኤቭሪዌር እንደሚገኝ የትኛውም ቦታ ባክቴሪያ እንዳለ እንዲሁም ባክቴሪያን ደግሞ ልናየው የምንችል በጣም ፓወርፉል በሆነ ማይክሮስኮፕ እንደሆነ እንዲሁም በላብራቶሪ ባለሙያዎች ሊታይ እንደሚችል ገልጸን ነበር ማለት ነው። some bacteria exist as an individual while others are grouped together በግሩፕ ፎርም ወይም በኢንዲቪጁዋል ፎርም ሊገኙ ይችላሉ ብለናል። in addition to that እንግዲህ ሙቭ የሚያደርገው በፍላጀላ በሚባል ፓርት ነው ማለት ነው። የባክቴሪያችን አረባብ ስናይ ባይናሪ ፊውዥን ወይም አሴክሹዋል ሪፕሮዳክሽን ሲስተምን ይጠቀማሉ። ለምሳሌ ከባክቴሪያ ታይፖች እዚህ ላይ ምን አለ? ዲፈረንት ባክቴሪያ ፎርምስ ሲሲ፣ ባሲሊ፣ ቫይብሮ ኤንድ ስፓይራላ የሚባል ፎርሞች አሉት ማለት ነው የባክቴሪያ። ይህንን በዋናነት ትምህርታችን ላይ ስንማር አላየነውም ነበር። እዚህ ላይ አዲሽናል የመጡ ነጥቦች ናቸው ማለት ነው። ኦኬ ከዛ በተጨማሪ ደግሞ ባክቴሪያ ለበሽታ መንስኤ ሊሆን ይችላል ወይም በሰውነታችን ውስጥ የተለያዩ ጠቃሚ ነገሮችን ሊያካሂድ ይችላል። በሽታ ከሚያስይዛቸው ነገሮች መካከል ለምሳሌ ኮሌራ የሚባለው በሽታ፣ ኒሞኒያ፣ ታይፎይድ፣ ሲፍልስ የሚባሉ በሽታዎች ባክቴሪያ ወለድ በሽታዎች እንደሆኑ አይተናል። ከዛ በተጨማሪ ባክቴሪያ መሬት ውስጥ ያለውን ኦርጋኒክ ማተር ዲኮምፖዝ በማድረግ ለፕላንቶች ጠቀሜታ እንደሚውል እንዲሁም እኛ ሰውነታችን ውስጥ ደግሞ በጣም ጠቃሚ የሚባሉ ዳይጀስቲቭ ሲስተም ውስጥ የምንጠቀማቸው ብዙ ባክቴሪያዎች እንዳሉ አይተናል ማለት ነው። ኦኬ ይስትን ደግሞ ስናይ ይስት ደግሞ ከፈንገስ ውስጥ የሚመደብ ዩኒሴሉላር ወይም ሲንግል ሴልድ ፈንጌ ነው ብለን አይተናል። ይስት የሚመገበው ብዙ ጊዜ ስኳር ወይም ሱገሪ ነገሮችን ሞስት ኦፍ ዘ ታይም ግሉኮስን ነው። ግሉኮስን በሚመገብበት ጊዜ ወደ ኢታኖል ወይም አልኮል እና ካርቦን ዳይኦክሳይድ እንዲሁም ወደ ኢነርጂ ይፈጠራሉ ወይም ይከፈላል ማለት ነው። ሶ ካርቦን ዳይኦክሳይድ መፈጠሩ ለምሳሌ ዳቦ ስናቦካ ወይም የእንጀራ እንትን ስናዘጋጅ የእንጀራው የተቦካው ነገር ኩፍ እንዲል ወይም ዳቧችን ኩፍ እንዲል ሊያደርገው የሚችል ካርቦን ዳይኦክሳይዱ እንደሆነ አይተናል። ከዛ በተጨማሪ ደግሞ የፕሮሰስ ባጭሩ ፈርመንቴሽን ይባላል። ፈርመንቴሽን ደግሞ ለተለያዩ አልኮሊክ መጠጦችን ለማዘጋጀት ለምሳሌ ቢር ሊሆን ይችላል፣ ጠላ ሊሆን ይችላል፣ ጠጅ ሊሆን ይችላል። እነሱን ለማዘጋጀት እጅግ በጣም ወሳኝ የሚባል ዩኒሴሉላር ነው ብለናል። ከዛ በተጨማሪ ደግሞ ባዮፊውልን ለማዘጋጀት ባዮፊውል ማለት ኢታኖልን ለማዘጋጀት በከፍተኛ ሁኔታ ጥቅም ላይ ይውላል ብለናል ማለት ነው። በሌላ በኩል ደግሞ ወደ ዛሬው ክላስ ስለነበረው ስናወራ ደግሞ መልቲሴሉላር ኦርጋኒዝም ነው ስናወራ የነበረው። there are different types of cells each have a particular function ብለናል። some of the different types of cells found in plants include leaf epidermal cell ብለናል፣ leaf palisade cell and root tip ሴሎችን ጠቅሰናል። the different types of cell found in human body ደግሞ ስኪን ሴል አለ፣ ብለድ ሴል፣ መስል ሴል፣ ነርቭ ሴል፣ ስፐርም፣ ኦቫ ብለን ስንመማር ነበር ማለት ነው። cells of particular types are usually grouped together to form tissue. okay a group of cell form tissue ይፈጥራል። tissue consists of cells of the same shape and size ብለንም ተወያይተናል ማለት ነው። some of the tissue present in plants are photosynthetic tissue, epidermal tissue, conducting tissue and strengthening tissue. ወደ አኒማልስ ደግሞ ስንመጣ ብለድ ቲሹ አለ፣ ነርቭ ቲሹ፣ መስል ቲሹ፣ ስካላታል ቲሹ። tissues may be grouped together and form organ form ሊያደርጉ ይችላሉ። an organ consists of a number of different tissue.
ኦኬ ከዛ መካከል ለምሳሌ ፕላንት ላይ ከሚገኙ ኦርጋኖች መካከል ሊፍ አለ ስቲም አለ ሩት አለ ፍላወር አለ አኒማል ላይ ደግሞ ሃርት ለንግ ሊቨር ስቶማክ ኦኬ ኦርጋን ደግሞ አንድ ላይ ሆነው ሲስተምን ወይም ኦርጋን ሲስተምን ይፈጥሩልናል A system consists of several organs whose functions are coordinated. Some of the system present in plant ለምሳሌ root system እና shoot system ያማለት under the ground እና above the ground ብለን ለሁለት ከፍለናቸዋል። ወደ አኒማል ስንመጣ ደግሞ አኒማልስ ላይ ያለ ሲስተም ወይም ኦርጋን ሲስተም ደግሞ ዳይጀስቲቭ ሲስተም፣ ሰርኩላተሪ ሲስተም፣ ሪፕሮዳክሽን ሲስተም እንደሆኑም አይተናል። በመጨረሻ ደግሞ እነዚህ ሲስተሞች በአንድ ላይ ሆነው ምንን ይፈጥሩልናል ኦርጋኒዝምን ክሬት ያደርጉልናል ማለት ነው ሶ ጀነራላይዝ ስናደርገው the 5 levels of organization in multicellular organism አሁን በጥያቄ ብዙ ጊዜ ይመጣል what are the 5 levels of organization of multicellular organism ተብሎ ሴል አለ ቲሹ አለ ኦርጋን ሲስተም አሬንጅመንቱ ራሱ የተለያየ አሬንጅመንት እያደረገ ሊያመጣው ይችላል ማለት ሴል ብሎ ኦርጋን ሊል ይችላል ኦርጋኒዝም ሊል ይችላል arrangementun disorder በማድረግ ማለት ነው so cells together form tissue together form organ together organ system and systems together form organism ብለን the 5 levels of organization የሚለውን መጥቀስ እንችላለን ማለት ነው እንግዲህ የዛሬው ክላስ ይሄን ይመስላል በአጠቃላይ ዩኒታችንም ይሄን ይመስላል ማለት ነው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ ለዚህ ቻናል አሁንም አዲስ ከሆናችሁ ላይክ በማድረግ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቱን በመጫን ሼርም በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛለሁ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ድረስ ቸርን ሰንብት